በደርቡሽ ዘመን ያኛው የሃይማኖታዊ ባንዳነት ነው የተካሄደው አጼ ዮሐንስ አዎ ክርስቲያን መንግስት ናቸው ክርስቲያን መንግስት በሚባለው መጠን ግን አይደለም የቦሩ ነው የኖርኩት ቤተ መንግስት ነበራቸው ቦሩ ላይ የማይወራ ብትክቡ ትልልቅ ሰዎች ትልልቅ ነው ሰዎች በሚዲያ ሳይቀር ያወራሉ በጣም ነው ነው ቦሩ እንደዛ የሚል ታሪክ የለም በጣም ቦሩ እስላም ክርስቲያኑ ተስማምቶ የሚኖር እኔ የክርስቲያን አገልጋይ ነኝ የኛ ጓቤ ሲሰራ ሙስሊሙ አይቀዳ እንጨት እየሰበረ እንጨት እየቆረጠ የነመረገው ጓቤታችን በሙሉ መስጊድ ሲሰራ ክርስቲያኑ አብሮ ነው የሚሰራው እንደውም ትልቅ የፈርቅ ምልክት መብራካል ወልድና ሼህ ሁሴን ጅብሪል በጣም ብዙ ዲያሎግ የሚያደርጉ በፍቅር ይኖርበት ቦታ ነው እና አንዳንዶቹ ታሪኮች ፋብሪኬትድ ናቸው እዛ አካባቢ ያሉት አሁን ያሉ ሰዎች ያወሩታል ለምን እንደሚያወሩታው አይገባኝ ለቁስል መቀስቀሻ አድርገው ያወሩታልና ከዛም በኋላ እነዚህ ሰዎች አጼ ዮሐንስን ለመጣል የተጠቀሙት የባንዳነት ስራ ያሰሩት በቃ እንዲ ነው እንዲህ ያደርጋል እንዲህ አላም የለለግፍ ብዙዎች ይሄን ያተሰው ተጨፍጭፈዋል ያሉ ሰዎች ያወሩታል ቦር ሜዳ ላይ ማብረሰው ይፈለሰው በመሬት ላራሹ እኔ በታሽማግሎቹ ነግረውኛል በጣም ሰፋፊ ርስቶች ነበሩ ሙስሊም ክርስቲያን አይባለም የቤተክርስቲያኑን መሬት ሙስሊሙን ክርስቲያኑን ገበሬ አርሶ ነው የሚበላው መሬት ላራሹ መጥቶ ያንን ስብስብ አርጎ ሲወስደው ያንን ያራሱ የሚጠቀው ሙስሊሙን ክርስቲያኑን ወደደው ፈለሰ እና ተሳደው የመጡ መስሏቸው አንዳንድ ሰዎች ወይ ደግሞ ተሳደን ነው ሊያወሩ ይችላል እንጂ እንደሱ አይደለም መሬት ላራሹ ነው ያሳደደው አሁን ቦታው ተይዶ የሚገኝ ታሪክ ነው ምንድነው እንግዲህ እነሱ አጼ ዮሐንስ ሰዎችን አጥምቀዋል ነው የማንኛውም ሰው ያደርገው የሚችል ነው ነመራካል ወልድ ወሎ በግራኝ ሰለመ ህዝብ ነው በግራኝ ሰለመ ህዝብ ነው እንጂ ጥንተ መሰረቱ ክርስቲና ነው በግራኝ ሰለመው ህዝብ ያስተማሩ ብዙ ተጠምቋል ሐቅ አዎ በንጉስ ሚካኤል ራስቸው ንጉስ ሚካኤል ተጠምቀዋል ራስ አይለ ማርያም የደሴ ከተማ መስራችም ራሱ ተጠምቀዋል ንጉስ ሚካኤል ወደ ወራይ ነው ከተማቸው ደሴን መሰረቷት ራስ አይለ ማርያም ናቸው ሁለቱም ተጠምቀው ነው ተገደው ግን አይደል ተገደው አይደል የተጠመቁት ከዛ በኋላ ሌላው ማህበረሰብ እነሱ ይያየው በርካታ ቤተክርስቲያን መመራከራው ልንጎ 12 ቤተክርስቲያን ተከለዋል በቦሩ ዙሪያ አስተመረው ነው ግን አስገደው አይደለም በጣም ፍትሃዊ ናቸው መመራከራው ልድ ኢየሩሳሌም ደርሰው ሲመጡ ደሴ ላይ ሲቀበሏቸው አቃል ሲደረግ ሙስሊሞቹ ንግግር አድርገዋልና እነዛ የሙስሊም አባቶች ምንም ንግግር አድርገዋል እነዚህ ሰው ያላህ ሰው ናቸው እኛ እንግዲህ በዛ አማኛ አነጋገር አንገታቸው ማታብ ይኖር አይኖር አናውቅም ብቻ ያላ ሰው ናቸው ከ80 1880 እስከ 84 ከባድ የችግር ዘመን ነበር በችግሩ ዘመን እስላም ክርስቲያን ሳይሉ እላቸው ጎተራ ያወጡ ከሞት ያዳኑን ሰው ናቸው እነዚህ ሰው ሲሞቱ ክርስቲያኑ በቤተክርስቲያኑ እስላሙ በዘውያው ጸሎት ያድርግላቸው ብለው ተናግረዋል እስላሙ አቀባበሉ ላይ ማለት ነው ይሄ ነው የተፈጸመው ታሪክ አስተምረው አሳምነው አጥምቀዋል አሁንም ይደረጋል ማንም ሰው አስተምሮ ያሰልም ይችላል አስተምሮ ክሰል ያደርግ ይችላል ግን እንደዛ በተደረገበት ማህበረሰብ ውስጥ ማህበረሰብ መምራካለ ወልድን የሚረዳቸው በዚህ መጠን ነው የተጻፈ ታሪክ ይሄን ታሪክ አጥልሽቶ ለጸብ ምክንያት መፍጠር በጣም ስህተት ነው ከትልቅ ሰዎች ማይጠበቅ ብዙ ሰዎች ይናገራሉ እንዲሁናል አሁን ድረስ የፈለሰው እዛ ይገኛሉ እኔ በወሩ ባደረኩት ጥናት በርካታ ሰው የፈለሰው በዚህ ከመተማት በኋላ በተደረገው ነው እንጂ ግን ያንኑ የማይፈልጉት ድሮ በግራይ ተገደው የሰለመው ወደ ክርስቲያን መለሱን የማይፈልጉት ሰዎች ሄደው ለደርቡሽ ለምን አጋር ፍለጋ ይሄንን ሲያወሩ ከዛ በኋላ ያንን ቂም ይዘው እነዚህ እንደ ባንዳ ነው የሚቆጠሩት ሄደው ከሌላ ሀገር መንግስት ጋር ሄደው ያገራቸው መንግስት ማስወጋት አስተምሮ ወደ ሃይማኖት መለስ ሌላ ነገር ነው እንደው እግረ መንገዱ ከነካ ነው አይቀር አጼ ዮሐንስ ክርስቲያን ነው የቀጡት ቦር ሜዳ ላይ ክርስቲያን ቀጥተዋል አካላዊ ቅጣት በጸጋ እናም አንበይባሉት ምርት ምክንያት ክርክር ተደረገ ጸጋኑን የሚልሶ ተሸነፉ አንዳንዶች ማይገባ ንግግር ተናገሩ እነዛን የተቀጡ ሰዎች አሉ ዙራምቤ ወልዴ የሚባል በታሪክ የተቀመጠ ስለማቀጡ አስተምረው አይደለም ነው ይሄንን አጋን ነው ለጸብ ምክንያት ያደርጉታልና ያንን እንደባንዳው ነው ሄደው ያገር እንደ ቅድክ አልፈሞስና በባልስ መጽሐፍ ቅዱስ ላይ ሄደው አንጣያቆስን እንዳመጡት ሄደው ጠላት አምጥተው ጎንደርን አስፈረሷት ግን አርበኞቹ እና ወልደ ሚካኤል ባውሊቃውንት ጉባኤ ቤታቸው ቁጭ ብለው ቀይራይ ማውዝ አልቀይርም ሽሹ አልሸሽም ጉባኤ ቤታቸው እያስተማሩ ደማቸው ፈሱ ተቆርጠውታል እና ወልደ ሚካኤል ባውሊቃውንት ከጉባኤያችን አንወጣም ብለው ማለት በዛ መጠን ነው አርበኞቹ ተቃወሙት እጅ ሰጠ የለም ጎንደርንም በተቻለ መጠን መልሰው እንድትቆይ አድርገዋታ የሞቱት ሙቶ ማለት ነው ሳይፈሩ የዛን ጊዜ የነበረው የኪነ ህንጻ ብዙ ጊዜ የሚገለጸው በቤተ ክርስቲያን አሰራር ነው የኪነ ህንጻው ዲዛይኑ ውበቱ ምኑ የሚገለጸው በቤተ ክርስቲያን ነው ይሄ ቆየ የኢትዮጵያ ልማድ ነው የራሳቸው ቤት ኩሽሽሌ ሆኖ ጭቃ ሆኖ የእግዚአብሔር ቤት ግን በጣም እንዲያምር ልዩ ጥበባቸው የሚያሳርፉት እዛ ላይ ነው ላሊበላ መመልከት ይችላል አክሱምን ይርሳ ተቃጥሎ የነበረው ማለት ይችላል ከዛ በኋላ ያሉትን እያንዳል ዛሬ እንዲሆን የዛን ጊዜ 44 አብያተ ክርስቲያናት ነበሩ ከ44 መካከል 40ው ተቃጥሏል አንድ የተረፈው ደብረ ብርሃን ስላሴ ስታው የጥበብን ጥግ ያሳያል እና ሁሉ አውድመዋል በጣም በርካታ ሰዎችን ድንገት ማርከዋል የንጉስ ተክለሃይማኖትም ተማርከ አይደለ የድመት ስጋም ሁሉ እንድትበላቆ ጋብዛዋታል ድመት ስጋም ሱዳኖች እና እሱን አልፈጽምም ብላ በሃይማኖት እንደሞተች ነው አንገቷ ተቀልቶ እንደሞተ ነው እሱን እንኳን አላደረግም በባነት ተማርከ በረሃብ ተከታ ስጋ እንደተበላ እንግዲህ ረሃብ ሲደርስ ብዙ ነገር ያስፈላል አይደለ ግን ይሄ ሁሉ በተብላሱን እንኳን አሻፈረኝ ያለሽ ለሃይማኖት ኢትዮጵያ እንደዚህ ከዚህ ድረስ ዋጋ ይከፍል ነበር የምንተዋው ተክለሃይማኖት እጅግ በጣም የሚያስደንቅ ነበር በርግጥ አሁን ቃል በቃል እንትን አላስተዋውሰው እና ድርቡሽ በእንደዚህ አይነት መንገድ ትልቅ ኪሳራ አድርሷል በርግጥ ታሪክ ሂስቶሪያን የሚሉት የእንግሊዝ ሴራ ነበረበት ነው የሚሉት አንድ ትልቅ ሴራ እንግሊዝ ተሰራ ነበር ቱርክን የዛን ጊዜ ከግብጽ አባረው የዘመኑ ኃያል የነበሩትን ፈረንሳይና እንግሊዝ ነበሩ እና በዛ መካከል የግብጽ ማን ነው ግብጽን አስወግደው እንግሊዝ አስወግዳ ጠቅላ ሱዳንንም ማስተፈልግ ነበር እና የቱርክን ጦር ከግብጽ እንዲወጣ እና በድርቡሽ እንዲያዝ ታግቶ የነበረው ድርቡሽ አግቶት የነበረው ነገር ከቀስ ብሎ እንዲወጣ አጼ ዮሐንስ እንዲያገዙ ከዚያ ወጣውን ጦር አጼ ዮሐንስ በኢትዮጵያ አሳልፈው እንዲሰዱ ከእንግሊዝ ጋር ተደራድረው ነበር ይላል ተራካና ለምን እንዲያደርጉብኛል ብሎ ድርቡሽ ቂንቋጠረ ጉረቤት ለሳምናቸው እንዴት እንደዚህ ያደርጋሉ ብሎ አጼ ዮሐንስ ላይ ቂንቋጠረ ጠላቶችን እንዴት አሳልፈው ይሰዳሉ ብሎ በዛ ምክንያት ገባ የመጀመሪያው ወራራ የጣሊያን ወራራ አርበኝነቱ የሚበዛበት ነው ነበር እንግዲህ የነጮቹ ጥልቅ ሴራ የሚጀምረው ከግላውዲዮስ ነው ተብሏል አመጣጣቸው የተለየ ነው ሲመጡ ኢትዮጵያ ሲመጡ ሳላይ ማን ነው አገር ጎብኝ መስለው ይመጡ ነበር በቆንስላ ጽሕፈት ቤት ተወክለው ይመጡ ነበር ታሪክ ጻፊ መስለው ይመጡ ነበር ንጉሥ አማካሪ መስለው ይመጡ ነበር ተገቡ በኋላ ግን የሚያረጋቸው ልዩ ስራዎቻችን ነው የኢትዮጵያን ካርታ መንደፍ እጻዋቶቹ እንስሳቶቹ የቦታ ምን እንዳለ ቅርስ ምን እንዳለ መመዝገብ ነገስታቱን ማማለል ጉቦ ማንጣትና ማማለል እና እርስ በርስ ማጣላት ነበር ይሄ እስከማን ድረስ ቀጥሏል እስከ ምኒልክ ድረስ ያለው የነጮች ሴራ በዚህ መንገድ ላይ ቀጠለ ቫቲካን ነው የምትዋጋው ነበር ቫቲካኒዝም ከግራን ቀጥሎ ለኢትዮጵያ ትልቁ በጥላትነት የምትታየው ቫቲካን ናት ከትልቁ ይሄ አባቶቻችንም ይሄን 400 አመት ሲዋጉት የኖር ከሷ ጋር የሷን አይዶሎጂ በተሸከሙ ልጆቿ በኩል ነው ስትዋጋ የኖረችና ወደ አጼ ምኒልክ ሲመጡ በጣም ልዩ ጥበብ ተጠቅመው ነበር የመጡት አንደኛ በዛን ጊዜ የነበረው በሸዋና በትግራይ መካከል እንትሮች ነበሩ ትንሽ አለመግባባቶች ነበሩ በአጼ ምኒልክ ሸዋ የትግራይ መንግስት ነጥቋል በሚል እሱን ማስፋት ፈልጉ ነበር ጥቅ ማስፋት ፈልጉ ነበር እና መንገሻ ዮሐንስን ከዛ በገንጠል ይፈልጉ ነበር ከዛ ለማድረግ ነው የተጠቀሙት ለእያንዳንዱ አካባቢ ገዢዎች የሚያግዝ ግን የሚሰልል እና ከንጉሱ ጋር ገንጥሎ ወደነሱ የሚመልስ ነበር ልክ እንደ ዘመነ መሳፍንት መልክ ነበር የተጠቀሙት ዘመነ መሳፍንት ካንደኛው ከአካባቢ ገዥ ጋር ይሆንና ከዛኛው ጋር ይመክራሉ ከዚህኛው ገዥ ጋር ምን ይላሉ አገር ከንጠቅልም ከተፈልጋል አዎ እንግዲያውስ ከጣሊያን ጋር ማን ከአውሮፓ መንግስታት ጋር እናከናኝ የጦር መሳሪያ ካገኘ ምን ካገኘ ኢትዮጵያን ጠቅልለን ንጉሰ ነገስት ሆናለ ይላሉ እዛኛው ይሄዱና ደግሞ አይ እሱ የተጻጻፈ ስለሆነ እንዳይቀድማቸው እናንተ በትቀድሙት ይሻላል እና ሁለቱን ጦርነት ያከናውኑ ነበር በዚህ መንገድ ዘመነ መሳፍንትን 88 አመት ነው ዘመነ መሳፍንት በዚህ መንገድ ያዳማል እነሱ ውጤት ነው ይስራጥት ነው በዘመነ ምኒልክ ልክ ያን መንገድ ላይ ተጠቀሙ ከዘመነ ከምኒልክ ባለስልጣኖች ምኒልክን መገንጠል ነው ፈለጉት ለምሳሌ ለራስ መኮንን ማለት እጅግ ትሁት የሆነ ክርስቲያን የሆነ በውጭ ዓለም ሳይቀር እንኳን በሰማዊነቱ የተመሰከረለት ራስ ነው እና ሁለት ሰላም መደውለት ነበር ሐኪም ትራቨርሲና ነጋዴው ፊልተር የሚባል መደውለት እነሱ ሰዎች የራስ መኮንንን ቆማሉ የጦር አሰላለፍ ከምን ጋር ያለው መረጃ ነው ይልካሉ ከዛ እንደገና ከጣሊያን በኩል ያለው ደግሞ ደብዳቤ ያመጡና ከምንል ጋር ብትለይኮ ይሄን አረግላለን አንተን የመሰለ ሰው ይያሉ የሚያግባቡ ሰዎች ናቸው እነዚህ አገልግሎታቸው ወደ ኢትዮጵያ ሲመጡ የህክምና ስራ ሊሰሩና በንግድ መከመን ነው ግን የሚሰሩት ስራ ስለላ ነው የሚሰሩት ለራስ መንገሻ ደግሞ ጄኔራል ጋልዶልፊ ነው የሚባለው እሳቸውን ያባል ያባክን ስልጣን ወስዶ ባህል ምን ይነጥቋል ስለከኛ ጋር ወጥቶን ግዛትክን በሙሉ እንሰጣለን ይያሉ ከምንል ከመለየት ይሞክሩ ነበር በቤተ መንግስት ዙሪያ ያለው ደግሞ ኢንጂነር ካፕቹ የሚባል ነው ቤተ መንግስቱን ለማደስ ተብሎ የመጣ ኢንጂነር ነው እሱ ደግሞ ቤተ መንግስቱ ያለው መኳንንት በሙሉ የሚያስቆበልል ነው እንደውም 88 ደብዳቤ የስላ ደብዳቤ ልኮ 89ኛው ላይ ተይዟል በሸምበቆ አርጎ ሰክቶ ተጠቅሎ በሸምበቆ ነው የሚልከው ደብዳቤ እና 89ኛው ላይ ለምሳሌ ታዘው ደብዳቤ ካልተሳቀቁት 88 የስላ ደመረጃዎች ልኮ 89ኛው ላይ ተይዟል እሱ ኢንጂነር ካፕቹን ይባላል ቤተ መንግስቱን ያደሰ በዛው በቤተ መንግስቱ ዙሪያ ያሉትን መኳንንት ከምኒልክ ገንጥሎ የሚያሸሽ ነበር ለንጉስ ተክለ ሃይማኖት ደግሞ የተመደበው ሳልመን ቢኒ የሚባል ነው እሱ ልክ እንደዛው ነው ካንተ ጋር ተዋክቶ እንዲያርጉ ፈጽሞብ ወስዶብ ግዛት ወስዶብ አክሱሎ ማርኮ ያልሚያባሉና ከኛ ጋር ብቶም ግን እንሰጣለን የጣሊያን ታማኙ ኃያሉ መንግስት ታማኝ ነውና ይመልስላል ይያሉ እንደዚህ ያረጉ ነበርና በዚህ መንገድ ሳይበገሩ ማማላላቸው ሳይገዳቸው የሀገራቸውን ክብር በጣም እየተጠበቁ ነበሩ እንደውም በጦር ሜዳ ወዳጅዋ ጦርነት ተጀምሮ ጉዞ ተጀምሮ አድዋ አካባቢ ሲደርሱ ሁለቱም ወዳጅ እንደሆኑ ለባራቴሪ ተናገሩ ራስ መኮንንም ለባራቴሪ ጥብቅ ወዳጅ ነው ሚመስል ማለት ነው ሚመስለው ለባራት የሚልኩለት ማለት ነው ተክለሃይማኖትም ንጉስ ሚካኤል በዛ መንገር ነው ግን ከዛም የምትመጣው መረጃ ግን ልክ እንደ ካውንስል ጉባኤ አርገው የመጣውን እንትን ዛሬ እንዲደብዳቤ ላከልኝ ይላል ከምኒልክ ጋር ይከቡና ይዋጅበት ነበር ምኒልክም እንዲበሏቸው ይሏቸው ነበር እንዲብላችሁ ላኩላቸው ምኒልክ ከዛ ብዙ ጊዜ ስለቆዩ ወታደሩም ስንቅ ያለቀበት ስለነበር ተቸግረው ነበር ጣሊያንን አልገጥ ነው ማለት ነው እና እንደዚህ ዛን ጊዜ ራስ መኮንን ብናሉተን እናንተ ጣሊያኖች ዘገያችሁ እኮ ተምሮኑና ግጠሙ እንጂ የምኒልክ ጦር እኮ እየደከመ ነው ስለዚህ ጦርነቱ ከጀምራችሁ እኔ ወደ እናንተ ገለበጣለሁ ይሏችሁ ነበር ማን ራስ መኮንን ይሄ ምክር ከማን ጋር የተመከረ ነው ከምኒልክ ጋር የተመከረ ነው ይሄን ያክል ጽኑ አርበኞች ነበሩ ማለት ነው ገንዘብ የማይበግራቸው ማማለያ የማይበግራቸው ስልጣን የማይበግራቸው ጽኑ አርበኞች ነበሩ በርግጥ የምኒልክም ጥበብ ጎልቶ መታየበት ነበር እዚህ ባለስልጣኖቻችን የሚይዙበት አቅምና ለሀገራቸው የነበራቸው ፍቅር የሚገልጹበት መንገድ ጥልቅ ስለነበረ ታማኝ አደረጓቸው በዛን ጊዜ ይሄን የሚያመጡት የኢትዮጵያ ሊቃውንት ናቸው እና በማን ነው የኔታ ገብረስላሴ የመንግስቱ ለምናረቃ ለማ እና ካለወልድ ይሄን ስራ በደንብ የሰሩት ድጋሚ ዘመነ መሳፍንት እንዳይከሰት በእያንዳንዱ አካባቢ ገዢዎች መካከልና ከመንገር ያለው ነገር በሙሉ ሰፍተውታል ምኒልክ ያሸንፋል አብራችሁ ባትከተሉት ከታሪክ መዝገብ የምትፋቁት እናንተ ናችሁ ምኒልክ ያሸንፋል ያሏችሁ በጥልቅ ጠንከር ባለ ቋንቋ ማለት ነው ኢትዮጵያ ዲቃውንት ያገራቸው ነገር አይሆንላቸውም እና እነዚህ አካባቢ ገዢዎቹም በዛ ልክ ጠንካራ ነበሩ ያንዲ በተክሳል ልክ ሲናገር እግዚአብሔር ልክ በአካል ተገኝቶ እንደተናገራቸው ነው የሚቆጥሩ እንደሆነ እኛም ያልተገባ ስራ ሰርተን ህዝቡም ደግሞ እንደዚህ እንደጣለና አይደለም ይዛን ጊዜ ተከበሩ ነበር ለቃላቸው የሚያድሩ አባቶች ስለነበሩ እንዲያርገው ሰፍተው ስለነበረ ጣሊያን የነበረው ሴራ ሳይሰራ ቀረ እንግዲህ እንደባራት የረመዛ ፎክረመት ምኒልክን በቀፎ ይጆ መጣለው ብሎሎ በፓርላማው የደሰከረው ድስኩሩም መጨረሻ ላይ እሱንም ከስልጣን አባሩ ክሪስፒንም ከስልጣን አባሩ የጣሊያን ዜጎችንም በአደባባይ ዋይ ዋይ ያሰኝ ነበር የሆነው ጉዳይ ተቀደነ ተገለጸ መጀመሪያው ሙከራዎች በሙሉ ዜሮ ነው የሆኑት ሁለተኛው ላይ አንደኛ 40 ዓመት ዝግጅት ነው ያደረኩት ከመጀመሪያው እስከ ሁለተኛው ወደ 40 ዓመት ያህል ነው ኢትዮጵያን ደግሞ ቃሽን ያሉ ሳይዘጋጁ እንደው እየፎከሩ በነበረው እየፎከሩ እየበሉ እየወጡ ነው ቆዩ ዝግጅት የጦር መሳሪያ ያልሰሩ ምንም አላሉ እነሱ 40 ዓመት ብዙ ስትራቴጂ ሰርተዋል የመጀመሪያው ጣሊያን እንደተሸነፈ ያደረገው ምንድነው ከኢትዮጵያ ጋር ታረቀ ዲፕሎማሲ ተባለ የፍቅር ግንኙነት ተደረገ ስለላው ቀጥሏል ጣሊያን እንዳይገባ ኢትዮጵያ አልተባለ መባል እንደው ቢባል ጥሩ ነበር ወንት ቆ ስለዚህ ስለላቸውን እየሰሩ እንደ አዲስ ካርታ እየከለሱ ጫካውን ወንዙን ውሃውን የማብረሰውን ስነልቡና ኢኮኖሚውን የንጉሱን እየጻፉ ነው የቆዩት ከዛ በኋላ እንደመጡ በጣም በርካታ ባንዳ ነው ያፈሩት ገንዘብ ይረጩ በጣም ጎልቶብን ነበር በሁለተኛው ጣሊያን ጦርነት ባንዳ በጣም ጎልቶብን ነበር በጣም የሚያሳዝኑ ብዙ ትልልቅ ሰዎች የናጽ ዮሐንስ ልጆች ሳይቀሩ ማለት ነው እንደውም አጼ ኃይለሥላሴ ታሪካቸው ላይ ጽፈውታል ህይወቴና ኢትዮጵያ ምጃም የሚለው ላይ ያላወቅም ነበር ሰዎች ያወራሉ ግን ያጼ ዮሐንስ ልጅ እንዲህ ያደርግም ብለን አስበን መንገሻ ማለት ያጼ ዮሐንስ ያደርግም ብለን ነገረ ሰሪን አልተቀበልንም ነበር ያለው እሱ ግን ይጻጻፍ ነበር ጻጻፍ ነበር ደሞዝ ነበር ደሞዝ አለው የሚገርመው አዲስ አበባ ሲመጣ መንገሻ ትግራይ ነው የሚገዛው አዲስ አበባ ሲመጣ በኤርትራ አድርጎ በቀይ ባህር አድርጎ በጅቡቲ ዞሮ ነው የሚመጣው በእነሱ ትራንስፖርት ሲስተም ላይ የሚመጣው ከዚህ ሲመለስ በዛ አድርጎ ነበር የሚመጣው ይሄ ሁሉ በጣም ብዙ ሰው ተጠርጥሮታል ግን ትልልቅ ሰዎች ቶሎ ሰው ይከዳናል ብለው ስለማያምኑ መጨረሻ ላይ ነው ልክ የጣሊያን ጦር ትግራይ ሲገባ ዘሎ ሆሮ እነሱ የጧለው ስለብሶ ወደ ኢትዮጵያ መተኮስ ጀመረ በግልጽ ታውቃለህ እንግዲህ በጣም ብዙ ባንዳዎች ተገንተዋል ማናቸው ፕሮፌሰር መስፍን አዳፍኔ የሚላል በጻፋል እዛ ላይ ዘርዘራዋቸው ደሞዛቸው እገሌ እኔ ያለ ስካርባ ምናምን ሽን ይከፈላቸው ነበር በወር አዎ ተከፋዮች ተዘጋጁና የሚያሳዝኑ ባንዳዎች ተገንተዋል ያን ጊዜ ኢትዮጵያን ወጉ ተከታታይ መኩሪያ መጻፉት መጽሐፍ ላይ ግጥም ሳይቀር ይሄ ራስ መንገሻ ሲከዳ ሚገርም በጣም ሚገርም በጥምቀት ወጣ ኢትዮጵያዊ መነኩሴ ይመስል ስጋዊ መነኩሴ የታይቀርበኝ እንዴ እንግዲህ መነኩሴ የሚታወቀው እንደሞተ ነው እሱ ግን ያልሞተ መነኩሴ ስጋው ያልሞተ ቆብ ብቻ ያጠለቀ መነኩሴ ነውና አርበኞችን ያንተ የሽፍታ አሳዳጅ ኮሚቴ ተቋቁሞ ነበር ጣሊያን ተቋቁሞ ነበርና የነሱ መሪ ነበር አባሸቴ ነበር መነኩሴ ነው እና እነሱን የሄደ ገበሬውን ቁም ስቅል የሚያብላ ነው ሽፍታን ይቀላ አርበኞችን ሽፍታን ይላቸው ሽፍታን ይቀለባቸው ለታላቁ የጣሊያን መንግስት እግዚአብሔር በሾመን ላይ ያሰረጥን በመጣው ጣሊያን መንግስት ላይ እንዲህ አርበኝ ሽፍታ ይቀለባቸው ምታስፈጠብጡን ይያለ ገበሬዎችን ቁም ስቅል የሚያያዝ ነበር መጨረሻ ላይ ነጭስ ሆዱ ነውና ነው ወደዛ ያደረሰው አማማውቱን በዚህ መንገድ ነው ማለት ካንድ አርበኛ ሚስት ገብቶ አስነጥፎ ሲበራስ ተጣምሽቶ ሳክሮ ከዛ አንዱ አርበኛ ወንድሙ እዛ እንደዚህ ተደረገበት ወንድም ነው እዛው ላይ እንዳለ ካልጋው ላይ ገደለው እንዲህ አይነት ነበሩ የዛን ጊዜ ለጣሊያን ያደሩ ማለት ነውና በዛው ልክ ደግሞ እና ባገብረ ማርያም የሚባሉ እና አለቃ ተክለማት የሚባሉ ደግሞ አርበኛ ነበሩ እንደው የዛ አርበኛ መነኩሴ ጽሁፍ እንዲህ ይላል አባገብረ ማርያም ይባላል አርበኛ ነው በየፈፈው ፋኑ ለእምነት ላገራችሁ እግዚአብሔር ይቆማል ከፊት ከኋላችሁ እሱ ነው ለእናንተ መድፍና ታንካችሁ እመኑን አትፍሩ ድል ታደርጋላችሁ እያሉ ደግሞ ባይታውያን ነበሩ እንዴ የሚያጀግኑ ቢበዛ 3 አመት ማን ቢያስ 3 አመት ቢበዛ 5 አመት በ5 አመት ታስወጣላችሁ እያሉ እንዳሁኑ አይነት ባይታውያን አይደሉም የዛን ጊዜ ነበሩ ላገራቸው ዋጋ የሚከፍሉ ከበረሃ ወጥተው ብዙ ነው የሚያነቃቁ ናቸው በችግር ይወጣው ማለት እንዳሁኑ ግን መደድ አይደለም ለወዳቸው አደሩ በስም ይነግሩ ሳይሆን እውነተኞች ነበሩ የነሱን ታሪክ እየሰማ አርበኛው ያርበኝነት ዘር የተዘራ በነዚህ ባይታውያን በኩል ነው መረራውና ቅድስቅስናውን ቆሙ አውልቆ በራ ወደ እንትን ገባ ወደ አርበኝነት ገባ ገሪማ ታፈሬ እዚያው ጥይት ናቸው ካህናቸው እና ሲመራቸው እና አባሸት ይስብከት እንዲያሳንገሽግሻቸው ተታውት በራ ገቡ የፍልም ባለሙያ የፕሮፌሰር ኃይሌ ገሪማ አባት ናቸው እንደሳቸውም ካህናቸው ወጡ እና እንደ አይነት በደል ደርሷል